እንደምን ከረማችሁልኝ የዩቲዩብ ተከታታዮቼ ቤቲ ነኝ። እንግዲህ ዛሬ ደግሞ በጣም በጣም ለየት ባለ አሰራር ይዤ መጥቻለሁ። አሁን የምታዩት እንግዲህ ወጥ ነው። ስጋ ወጥ ይመስላል ስታዩት፣ ግን ኮሚዩኒቲ ፔጅ ላይ ፖስት አድርጌው በጣም ብዙ ሰው ነው መቼ ነው የምትለቂው ይሄንን ወጥ ያለኝ። ይሄ የምን ወጥ መሰላችሁ? የመቋደሻ ወጥ ነው። እንግዲህ ብዙ ጊዜ ሀገራችን ኢትዮጵያ ዶሮ በሚሰራ ጊዜ መቋደሻ እንግዲህ ዶሮ አንድ ነው ያላት፣ ሁለት ዶሮ ካረድንም ሁለት መቋደሻ ነው የሚኖረው እና ብዙ ጊዜ መቋደሻ ብቻውን እንደዚህ ታሽጎ አልተለመደም። እኔ ይህንን መቋደሻ ወጥ የምሰራው ኢትዮጵያ እያለሁ ነው። ኢትዮጵያ በምኖርበት ጊዜ ኤልፎራ የዶሮ መሸጫ ቤት የዶሮዋን መቋደሻ እንደዚህ ስብስብ አድርገው በኪሎ ይሸጧት ነበር እና በጣም ነበር የምንወደው ሰርተን ስንበላ እና እዚህም ስመጣ ግሮሰሪ ውስጥ አገኘሁት እና ይሄ ኖርማል ወጥ ነው። እኛ ቤት ግን ብዙ ሰው ስላልተለመደ ግማሹ ሰው ወጡን ሰርተሽው እስክናየው በጣም ጓጉሶናል ብለዋል። ግማሹ ሰው ደግሞ እንዴት ይሄ ሁሉ መቋደሻ አንድ ላይ ሆኖ ወጥ ይሰራል ብለው ብቻ ጥያቄ ጠይቀውኛል። በጥያቄው መሰረት ዛሬ ይሄንን ወጥ ይዤ መጥቻለሁ። እንግዲህ አሁን እንደምታዩት መቋደሻውን እንደዚህ ጎድጓዳ ሳህን ላይ እገለብጥና በደንብ አጥበዋለሁ። ንጹህ ነው፣ ታጥቦ የመጣ ነው፣ ምንም ቆሻሻ የለውም። ግን የዶሮ ስጋ እንደምናውቀው የተለየ ሽታ ስላለው እሱን ለማስለቀቅ እኔ ዛሬ ሎሚ ስለሌለኝ ቤቴ ውስጥ ይሄ አቼቶ ነው። አቼቶ ከትቼበታለሁ፣ ጨው አረግበታለሁ። እንደዚህ አድርጌ ሙቅ ውሃ ነው ያረግኩበት። አሁን እንደምታዩት ሙቅ ውሃ ውስጥ ዘፍዝፌ ለአርባ ደቂቃ ነው ማስቀምጠው። እስከዛ ቁሌታችንን መቁላላት እንችላለን። ይሄንን እንደዚህ እሽት አድርጌ አጥበዋለሁ፣ ውሃው ንጹህ እስከሚወጣ ድረስ አጥበዋለሁ። እንግዲህ ተዘፍዝፎ አርባ ደቂቃ ይቆያል ማለት ነው። እንግዲህ መቋደሻችን ውሃ ውስጥ ተዘፍዝፎ እንዳለ ቁሌታችንን መቁላላት እንጀምራለን። እኔ በብዛት ወጥ ስሰራ እቤቴ ውስጥ የበሰለ ሽንኩርት ስላለኝ እንደምታዩት ሳቁላላ ብዙ ሰዓት አይፈጅብኝም። እዚህ ጋር ሁለት ኩባያ የበሰለ ሽንኩርት ጨምር ያለው ሽንኩርቱ በዛቢል ጥሩ ነው። ልክ እንደ ዶሮ አድርጌ ነው የምሰራው። እዚህ ጋር ግማሽ ኩባያ ዘይት ጨምር ያለው ምክንያቱም የራሱ ቅባት አለው እና ትንሽ የሚተፋው፣ በተጨማሪ ደግሞ ቅቤም ስለማረግበት። ሌላው ያረኩት ሁለት የሾርባ ማንኪያ ነጭ ሽንኩርት እና ዝንጅብል አንድ ላይ ተፈጨ። እዚህ ጋር የጨመርኩት በርበሬ ሶስት የሾርባ ማንኪያ በርበሬ ጨምር ያለው በርበሬ ይፈልጋል። በደንብ እንዲጣፍጠን ከፈለግን በርበሬዋን ሞቅ ብናደርግባት ይመረጣል። ስለዚህ እኔ በርበሬውን የማቁላለው ለአንድ ለአስር ለአስራ አምስት ደቂቃ ነው። ምክንያቱም የበሰለ ሽንኩርት ነው ያለኝ። የበሰለ ሽንኩርት ግን ቤታችሁ ከሌለ ያው እንደምታውቁት መጀመሪያ ሽንኩርቱን ለአስር ደቂቃ ታበስሉታላችሁ። በርበሬ ከጨመረችው ብሎ ደግሞ ለአስራ አምስት ደቂቃ እንደዚህ እያቁላላችሁ ትጠብቃላችሁ። በርበሬም ጨውም ሁሉንም ነገር እንግዲህ የምንጨምረው እንደ ፍላጎታችን ነው። የኔ ልክ ግን ይሄንን ይመስላል። ሁል ጊዜ ወጥ ሳቁላላ ውሃ ጠብ እያረኩኝ የማሳያችሁ ያው እንዳንረሳው ብዬ ነው። ወጥ ሰርቶ የሚያቅም ሰው ላይኖር ስለሚችል በዛ ምክንያት ነው ሁሉንም ነገር ለማሳየት የምሞክረው። ቅመም እንግዲህ ያለንም መጨመር እንችላለን። እዚህ ጋር እንደ ማጂ ነገር ነው፣ ቺክን ቡዮን ነው የሚለው ላዩ ላይ እንደምታዩት። እሱን አንድ የሾርባ ማንኪያ ጨምር ያለው ጨው፣ እዚህ ጋር አንድ የሻይ ማንኪያን የጨመርኩት። መጨረሻ ላይ ማየትን መጨመር እንችላለን። ይህንን ነገር እንግዲህ ለአስራ አምስት ደቂቃ ውሃ ጠብ እያደረግን በመካከለኛ እሳት እንደዚህ እያማሰልን እንቆያለን። መቋደሻውን እንግዲህ ለአርባ ደቂቃ ከዘፈዘፍኩት በኋላ በደንብ አድርጌ አጥቤዋለሁ። አራት አምስት ጊዜ ውሃ እየቀየርኩኝ ከዛ በኋላ ማጥለያ ላይ አድርጌዋለሁ። እንደምታዩት ከማጥለያ ላይ ነው ወደ ቁሌት ውስጥ የምከተው። እንግዲህ እንደ ፍላጎታችን ነው። እኔ እንዳለ ስከተው ነው እና ደስ የሚለኝ። እንዳያችሁት አልከተፍኩትም። እናንተ ግን በተለይ ልጆች ካሏችሁ በጣም ትልቅም ስጋ የማትፈልጉ ከሆነ ልክ እንደ ስጋ ከትፋችሁ መስራት ትችላላችሁ። እንግዲህ አሁን ዋናው ስራ እዚህ ጋር ነው። መቋደሻ ከከተትም በኋላ ቢያንስ እኔ ለአንድ ሰዓት አብስየዋለሁ። ሚዲየም ላይ ነው ማበስለው፣ ብዙም ፍንጥቅጥቅ እንዳይል እንዳያርም ስለምፈራ በጣም በተደጋጋሚ እንደዚህ እየከፈትኩኝ ቼክ እያረኩኝ እሽት እያረኩ አቁላለዋለሁ። ልክ እንደ ስጋ ወጥ መጀመሪያ ላይ ውሃ አልጨምርበትም። የራሱ ውሃ በጣም ያመጣል መጀመሪያ ላይ
እንደምታዩት አሁን እሳቱን ቀነስ አድርጌዋለሁ። ፍንጥቅጥቅ ብሎ ምድጃውን ስለሚያበላሽብኝ የማራርም ጸባይ ስላለው፣ ስለዚህ እንግዲህ ታግሰን ነው ወጡ መቁላላት ያለብን። ይኸው እንደምታዩት እያቁላላው እየከፈትኩ እየከደንኩ እያቁላላሁት ነው ያለሁት። ግን አንድ ጊዜም ውሃ ሲጨምር አላያችሁኝም። ይሄ የራሱ ውሃ ነው፣ ራሱ ያመጣ ውሃ ነው። አሁንም እንደዚሁ እየከደንኩኝ እያበሰንኩኝ ለአንድ ሰዓት አበስለዋለሁ። እንግዲህ እስከዛኛ ስራ ካለን እቃ ማጠብም እንችላለን፣ በጣም ብዙ ነገር ማድረግም እንችላለን። ወጡ እንግዲህ ሰዓት ይፈጃል ብያችኋለሁ። የማትገምቱት አይነት ጣዕም ነው ያለው። በጣም በጣም ቆንጆ ጣዕም ነው ያለው። ወደ መጨረሻ ላይም ቅመም እናደርግበታለን፣ ቅቤ እናደርግበታለን። ከዶሮ ወጥ ብዙ አይለያይም። እንቁላልም መጨመር እንችላለን። የዛሬ እንቁላል ስላላዘጋጀው ነው። እንግዲህ የወጡ ቪዲዮ እንዳይረዝምባችሁ ተቆራርጦ የአስር ደቂቃ ቪዲዮ ነው የሆነው። አሁን እያቁላላሁት 30 ደቂቃ ሆኖኛል። ልክ 30 ደቂቃ አካባቢ የቲማቲም ፔስት አደርግበታለሁ። ስጋ ወጥም ስሰራ ጥያቄ መጥቶልኛል፣ እንዴት ቲማቲም ወደ መጨረሻ ታደርጊያለሽ ብለውኝ እና ይሄ ቶሜቶ ፔስት ሲዘጋጅ ራሱ በስሎ የተዘጋጀ ስለሆነ ከመጀመሪያ ጀምሮ ከተን የምናቁላላው ከሆነ የማረርና የመምረር ጸባይ ያመጣል እና ለዛውን ያጣል። ስለዚህ እኔ የቲማቲሙ ፍሬሽነት እንዳይጠፋ በማሰብ ብዙ ጊዜ ቲማቲም ድልህ ቀይ ወጥ ላይ ስጨምር መሀል ላይ ነው የምከተው። ስለዚህ ይህንን የቲማቲም ድልህ አንድ የሾርባ ማንኪያ ሞላ ያለ ጨምሬበታለሁ። እንግዲህ አሁንም እንደዚሁ እያሸን እያቁላላን እንቀጥላለን። ቲማቲም ካረኩበት በኋላ ግን የማረር ጸባይ ስላለው እንግዲህ ውሃ ጠብ ማድረግ ጀምራለሁ ማለት ነው። እንደዚህ እያቁላላው ከፍቼ በማሰልኩ ቁጥር ትንሽ ውሃ እንዳይዝ ያህል ጠብ እያደረግን እንደዚህ እናቁላለዋለን ለተጨማሪ 30 ደቂቃ ማለት ነው። እንግዲህ ቀይ ወጥ እንደምናውቀው መከለሻ ቅመም ቢኖረን ይመረጣል። እኔ እዚህ ጋር መከለሻ ቅመም ስላለቀብኝ ሁሌ እንደማደርገው ኮረሪማ ጨምሬያለሁ። አሁን የፈጨሁት ፍረሽ ኮረሪማ ግማሽ የሻይ ማንኪያ ጨምሬበታለሁ። መከለሻ ቅመም የሌለን ሰዎች እንግዲህ ግሮሰሪ ውስጥ ኦል ስፓይስ የሚል ቅመም አለ። እሱን ብናረግበት ወጡን ቆንጆ አድርጎ ያጣፍጥልናል። እንግዲህ እንደምታዩኝ ውሃ ጥብ እያረግኩኝ እያማሰልኩኝ እያቁላላሁት ነው። መሀል ላይም እንግዲህ ጨው ማነሱንም መብሰሉንም ለማወቅ እየቀመስን እንደዚህ ውሃ ጥብ እያደረግን እያቁላላን ስጋውን ከከተትን ጀምሮ እንግዲህ ለአንድ ሰዓት እያበስልን እናቆየዋለን። እሳታችንን እንግዲህ መመጠን አለብን እንዳያርብን። እንዳልኳችሁ እንግዲህ አንዳንዴ ከፍተን ልናማስን ስንል በተለይ ፍንጥቅጥቅ ስለሚል አሁን እንደምታዩት ሰከን ብሏል። ትንሽ ቀንሸዋለሁ፣ በጣም በስሏል ብዬ ስላሰብኩኝ ቀስ ብሎ እንድቸከቸክ ከሚዲየም በታች እሳቴን ቀንሸዋለሁ። ቅቤም እንግዲህ ካለን ቅቤ ማድረግ እንችላለን። እኔ ቅቤ ሁል ጊዜ ቤቴ ውስጥ ያዘጋጀሁት ቅቤ አለ፣ ተነጥሮ የተዘጋጀ። የእሱንም ቪዲዮ ሄዳችሁ ማየት ትችላላችሁ። ቅቤ ያደርግበታለሁ መጨረሻ ላይ። አሁን እንደምታዩት እዚህ ጋር መቋደሻውን ቀምሸዋለሁ። ለእኔ በስሏል፣ በጣም ሬዲ ነው። ኩርሽም ኩርሽም ይላል። ያው እንደምናውቀው የመቋደሻ ስጋ እንደዚህ አይነት ጸባይ ያለው ግን በስሏል። ትንሽ ነው ውሃ ጠብ ጠብ ማድረግበት፣ ክልስ አላረገውም ብዙ ጊዜ። ስለዚህ እንደዚህ ከድኜ ችክችክ ብሎ አረፋው እስኪጠፋ ድረስ አቁላለዋለሁ። እንግዲህ ብዙ ጊዜ እንደምናውቀው ለወጥ መጨረሻ ላይ ለጋ ቅቤ ስንጨምርበት ቆንጆ ነው። እዚህ ጋር አንድ የሾርባ ማንኪያ የተነጠረ ቅቤ ያደረግበትና ቅቤው ቀለጥ እስከሚል ከድኜ አቆየዋለሁ። በቃ ወጡ ብዙ አይቀረውም፣ እያለቀ ነው። እሳቱን እንግዲህ ቀነስ አድርገን እንደዚህ ቸክቸክ እስኪል እንጠብቀዋለን ለአንድ 7 ደቂቃ። ቅቤውን ካረኩ በኋላ እሳቱን ከንሽ ያቆየዋለሁ። የሚገርማችሁ ነገር ይሄ የመቋደሻ ወጥ ቀዝቀዝ ሲል ነው የሚጣፍጠው። ብዙ ጊዜ እንዲሁ ከእሳት እንደወጣ ትኩሱን ባናቀርበው ይመረጣል። ድስቱ ከወጣ በኋላ መገልበጫ ሳህን ላይ ከገለበጥን በኋላ ትንሽ ቀዝቀዝ ብሎ ስንበላው በጣም ልዩ ጣዕም ነው ያለው። ውሃውንም በጣም እስከሚመጣው ባንጠብቅ ጥሩ ነው። እሳቱን ካጠፋ ነው በኋላ ራሱ ስጋው ሰከን ብሎ መጠጥ ስለሚያደርግ፣ አያችሁት? እንደዚህ እንደምታዩት ፈሰስ እንዳለ እሳቱን አጠፋና እንደነገርኳችሁ በማቀርብበት ሳህን ላይ አስተላልፈዋለሁ። ግን እስከሚበርድ ጠብቀዋለሁ።
ትንሽ ሰከንድ ብሎ ሲበርድ ነው ጣሙ በጣም የሚታወቀው። ሲያድር ደግሞ የሚገርማችሁ ሞር ቆንጆ እየሆነ ይሄዳል። ስለዚህ እንግዲህ ይህን የመቋደሻ ወጥ ሰርታችሁ እንደምትሞክሩት በጣም ተስፋ አደርጋለሁ። ያው የወጥ አይነት ነው፣ ግን ትንሽ ለየት ይላል። በጣም ተወዱታላችሁ ብዬ ገምታለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ ማድረግ አትርሱ። የቻናሌን ሰብስክራይብ ስታደርጉ የደውሏ ምልክት ከተጫናችኋት የምሰራቸው አዳዲስ ቪዲዮዎች ኖቲፊኬሽን ይመጣላችኋል። እንግዲህ ኮመንትም ካላችሁ ኮመንት እቀበላለሁ። የሚስተካከል ነገር ሰርታችሁ ሞክራችሁ ደግሞ ከወደዳችሁትም መውደዳችሁን ኮመንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ቸር ይግጠመን እያልኩ ሰናበታችኋለሁ። ደህና ሁኑልኝ።